Kabra Kristos restawra jachin bujugut muchin le nyablu nyan muslo nyana halu yenorawun yemin norawun ketbu indi bulu beskemt nya de bobna na bomnelenal ye fikr salamtawoch na leluchim balubet metafust ye kabra Kristos indi milom alle sow sishenef ማሸነፍ ምንድነው የምኞት አዝመራ የደስታ መከር የታጨደ ጣጣ የተወቃ ችግር የሞተ መከራ የምንድሳት ነው ተዳፍኖ ይበራ እያደር ጠፊ ነው እያደር ቀሪ ነው ሲቆይ ይሰለቻል ዋጋው ይቀነሳል ሁልጊዜ በማግኘት ዘውትር በማሸነፍ ዘውትር በመመከት በመግዛት በመቅጣት ደስታ ይገኝም ሌላ ይፈልጋል የሰው ልብ አይጠግብም ለጥቅሙ የሚያስብ የተስገበገበ መንገዱን ማቅ ግቡ የጠበበ ስስታም ይሆናል ለፍቶ ጥሮ ግሮ ሲያጋጥመው ድብ ረፍታ አገኝም ሳስብ ሳጠነጥን ሲታትር ሲደክም አንዱን በመጠረስ መጥኖ ሌላውን ያንን በመሰርቸት ሲጀምር አዲሱን ያቅ በዘብዘዋል ትግስት ይነሳዋል ትንሽ መሰናክል ሾህ መንገዱ ላይ የኖሮ ህመም ነው የህይወቱ ስቃይ ያገባዋል እልክ ደሙን አስቆጥቶ ንዴቱን አምጥቶ የተዋል ይልንታን ከግቡ ለመድረስ ወዲያ ወዲህ ብሎ ኃይሉን እስኪጨርስ በመሸነፍም ነው ሰው ደስታ ያለው በመተው በመርሳት በመልቀቅ በማጣት በመሸሽ በመፍራት ወደፊት ከመሄድ አውቆ በማፈግፈግ ከማሰብ ለብዙ ጥቂት በመፈለግ በማነስ ከማደግ በመጣል ከማንሳት በመስጠት ከመውሰድ በማልቀስ ከመሳቅ በመቅረት ከመሄድ ከመውጣት በመውረድ ከመልበስ መታረስ ከማምለጥ በመያዝ ክብርን ለመጠበቅ ደፍሮ ለመናገር አንገት በማቀርቀር በመዋረድና በችግር ተጎድቶ በመውደቅ ተገፍቶ በመናቅ ተጠልቶ በሐዘን በድካም በህመም ባርምሞ አግኝቶ በመክሰር በመሻር ተሹሞ ያውቃል ማ መሆኑን ይረዳል አቅሙን የህይወት ለውጥ ነው ያለ በኑሮ ላይ እንደ ቀን እንደ ሌት እንደ መሬት እንደ ሰማይ እንደ ውሃ እንደ ሰዓት እንደ ልክሶ ሳቅ እንደ ርጥብ ደረቅ ሁሉም ተለውጦ አንጻሩን ይዛል የሚሮጠው ጊዜ ጥቂት ይታገሳል ሰዓቱ ይቆማል ደቂቃው ይተኛል ይሸፈናል ወሩ ይታሰራል ቀኑ ቀስ ይላል ዘመኑ የሚፈጥነው ሐሳብ ከጉዞ ሲመለስ ያን ጃፕ ባል መንፈስ የምትራወጠው ትቀመጣለች ነፍስ አጥንትና አጥንቻ ጅማትና ስጋ ዝለው ይወድቃሉ ሰላም ያገኛሉ ረፍትና ድካም ያሳዩታል ቤቱን ይተኛል እንቅልፉን ሲያውቀው መሸነፉን ሰው ሲሸነፍ ገብረ ክርስቶስ ደስታ ምርሳሊ ነገጣሚ እንደከተበልን